አረንጓዴ ሙሽራ ሆኜ መጥቻለሁ። ወገኖቼ እንደዚህ ማንነታችንን የሚገልጽ አለባበስ ቲቪ ፕሮግራም ላይ፣ የተለያዩ ደግሞ ሆቴሎች፣ የተለያዩ ሬስቶራንቶች፣ የተለያዩ ቦታዎች፣ ፐብሊክ ኤሪያዎች ላይ ብናይ በጣም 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 የምንመኘው ነገር ነው። እባካችሁን እንግዲህ ይህንን ምኞታችንን ደግሞ አከናውኑልን። ይከርማችሁልኛል ወገኖቼ፣ ዛሬ እንደምታዩኝ ይህንን ሲንጀር መቼም አላቅም የሚል ኢትዮጵያዊ ካለ በህግ ይቀጣል። በጣም ያስቀጣል። እኔ በጣም የልጅነት ትዝታዬ ነው። በተለያየ ሰፈር ገባ ብላችሁ ስትሉ አንድ ጥግ ጋር ሆነው እንደዚህ በቃ አንገታቸውን አቀርቅረው ሁሌ ሲሰፉ ነበረ። እኔ የልጅነት ትዝታዬ እና ይህንን ሲንጀር ሳይ ግርም ይለኛል። ይሄ የባለቤቴ የአያቱ ነው እና 110 ዓመቱ ነው። ይገርማቸዋል እንዴት ተጠንቅቀው እንደያዙት። በዛ ጊዜ የሚጠቀሙት የነበረው የእንጨት የብረቱ ክብደቱ ልነግራቸው አልችልም። እዚህ ጋር ለማስቀመጥ ይህንን ልብስ መስፊያ ለአራት ነው የተሸከሙትና ያስገቡት የነበረው። በዛ ጊዜ በጣም ጠንክር ያለ ነገር ነበር የሚጠቀሙት ማለት ነው እና ይገርማቸዋል ታሪክ ነው ብለው እንዴት ቅርሶቻቸውን በኩራትና በጥንቃቄ እንደሚይዙ ሳስብ ግርም ይለኛል እና እኛስ እያልኩኝ ዛሬ የሚገርም አለባበስ ትውዱታላችሁ ብዬ ገምታለሁ። ክፍለ ሀገር ወገኖቻችን በስራ ጊዜ የሚለብሱትን ልብስ እንዴት ዘመናዊ ዘናጭ አድርገን በተለያየ ቦታ ልንለብሰው እንችላለን ብዬ መጥቻለሁ። ትወዱታላችሁ። እንግዲህ ይህንን የስራ ልብስ የማያውቀው ኢትዮጵያዊ የለም ብዬ ገምታለሁኝ። ይሄ ታታሪ ሰራተኞቻችን በክፍለ ሀገሩ አካባቢ በስራ ላይ ባሉበት ጊዜ ከወጣትም እድሜ ጀምሮ እስከ ትልቅ እድሜ ድረስ የሚለብሱት የስራ ልብስ ነው እና እንዴት አድርገን ከባህላችን ሳንወጣ ከአያቶቻችን ከቅምቅም አያቶቻችን ከሚለብሱት አለባበስ ሳንወጣ እንዴት ዘመናዊ ልናደርገው እንችላለን? እንዴት በእኛ አይን የሚስብ አይነት ሆኖ ልናቀርበው እንችላለን ብዬ ሳስብ የመጣልኝን አይዲያ ነው ሼር ማድረጋችሁ። ውዶችዬ፣ በተለያየ ሀገር በሰለጠኑት ሀገር ትራቭል ስታደርጉ ካልቸር ያላቸው ካልቸር የሌላቸው የሌላቸውን ከየትም አያመጡትም። ካልቸር ያላቸው ግን የድሮውን የቅምቅም አያቶቻቸውን የአያቶቻቸውን አለባበስ ዘይቤ ዘመናዊ በሆነ አይነት መልኩ ሞደርን በሆነ አይነት መልኩ እያወጡ በትልልቅ ቦታ በትልልቅ ግብዣ ላይ ይለብሱታል። እኛስ በእንደዚህ አይነት መልኩ ለቲኔጀሮች፣ ለልጆች ወይንም ደግሞ በሀያ ውስጥ ላላችሁ እንደዚህ አድርጋችሁ ብትለብሱት፣ ከፈለጋችሁ ደግሞ ይሄ እንደ አንገት ጌጥ የሚጠቀሙትን እኛ ወገባችን ላይ እንደ ቀበቶ አሸብ ብናደርገው በጣም ያምራል። በጣም ሲምፕል ነው። በተለይ በተለያየ ሀገር ለምንኖር እንደዚህ አይነት ሲምፕል ነገሮች በጣም ያስደስቱናል። የትም ቦታ ብንለብሰው በቀላሉ ልንለብሰው የምንችለው አይነት ነገር ነው እና በእንደዚህ አይነት መልኩ መልበስ ይቻላል። ይህንኑ አለባበስ ደግሞ ከ30 በኋላ ላለ አሁን እኔ ብለብሰው እንዴት እንደምለብሰው ላሳያችሁ። በእንደዚህ አይነት መልኩ ቆንጆ ሲምፕል። እንግዲህ ቁመቱን እንደየፍላጎታችን ብንፈልግ ይህንኑ ቀሚስ እስከ እግራችን ጫፍ ድረስ ረዥም ማድረግ እንችላለን። በጣም ነው የሚያምረው። እንደ ጨርቆ አይነት ይለያያል። ጨርቁ ረዥም በጣም የምናደርገው ከሆነ የሚዝለፈለፍ ጨርቅ መሆን አለበት። ጨርቅ በጣም ያስገድደናል የቀሚስን ርዝመትና እጥረት። በእንደዚህ አይነት መልኩ አድርገነው ብንሄድ በጣም ያምራል። በጣም ያዘንጣል። እኔ እርግጠኛ ነኝ እንደዚህ ለብሼ ቢሄድ ምንድን ነው የለበስሽው፣ ወይኔ በቃ ማወቅ ይፈልጋሉ። ከየት ነው የገዛሽው ማወቅ ይፈልጋሉ። እና ይሄን በደስታ የሀገሬ ልብስ ምናምን ብዬ ማስተዋወቅ እችላለሁ። በዚህ ቀበቶ ፋንታ ከፈለግን ደግሞ እዚህ ጋር በቀጭኑ ባንዲራችንን ማሰራት እንችላለን፣ እንደየምርጫችን ማለት ነው። ይህንኑ አለባበስ ደግሞ ማታ ወይንም ደግሞ አንዳንድ በጣም ኤሌጋንት የሆኑ ግብዣ ላይ ምንድን ነው የማደርገው? ይህንን ከስር ከትበታለሁ። በጣም ልብስ ያስውባል። ከፈለግን እንከተዋለን፣ ከፈለግን እናወጣዋለን። እንደምታዩት በጣም ጥብቅ አድርጎ የሚይዝ ቀበቶ ነው እላዩ ላይ እየተሰፋለት። ዝንጥ ማለት ትችላላችሁ። ርዝመቱ
አጠረ ካላችሁ ማስረዘም ይቻላል። ብትፈልጉ ገበሩን የሙሽራ ጨርቁን ማስረዘም ትችላላችሁ። ብትፈልጉ ከላይ ያለውን ቀሚሱን ማስረዘም ትችላላችሁ። እንደየምርጫዎቻችሁ በጣም ቮሊዩም ሆነ በጣም በዛ ከተባለ መተኮስ ይቻላል። የሙሽራ ጨርቁን በጣም በትንሽ ሙቀት ስትተኩሱት ምጥጥ ብሎ ይሄ ኩፍ ማለቱ ይጠፋል ማለት ነው እና ይቀንሳል። እዚህ ጋ ቀረብ አድርጌ እንደማሳያችሁ ጨርቁም ክሩም እዚህ ጋ ያሉት ቁልፎች ኳሊቲነቱ አንገቱ ላይ የተጠቀምኩት ኦሪጂናል ፐርል ነው እና ኦሪጂናል ፐርል ያለበት ልብስ የአንገት ሀብል የጆሮ ምናምን አያስፈልገውም። ምክንያቱም ፐርል በጣም ኳሊቲ ነገር ስለሆነ ራሱን የቻለ ትልቅ ጌጥ ነው እና ከነሱ ኖርማል ቁልፍ ነው የሚጠቀሙት። ያው ባላቸው በአቅራቢያቸው በሚያገኙት ነው የሚሰሩት ልብሱን። እኛ ደግሞ ለየት ያለ ኳሊቲ ነገር ከዛው ሳንወጣ ይሄም ቁልፍ ነው ያኛውም ቁልፍ ነው ከቁልፍነቱም አልፎ ጌጥ ነው እንደ ጌጥነት ነው የሚጠቀሙት ማለት ነው። እዚህ ጋር እነሱ በሻሽ በነጠላ ነው የሚያስሩት። እኔ ደግሞ በባህላዊ የአንገት ጌጦቻችን ስስቲቲዩት አድርጌዋለሁ። እንደ ምርጫ የምርጫ ጉዳይ ነው ማለት ነው። እኔ ልል የፈለግኩት በዚህ አጋጣሚ ወይንም ደግሞ በዚህ ልብስ ላስተላለፍ የፈለግኩት ሜሴጅ ምንድን ነው? እኛ ከ80 በላይ ብሔር ብሔረሰብ ያለን ማንነት ያለን ካልቸር ያለን ገና በጣም ብዙ ታይቶ የማይጠገብ ብዙ ባህላዊ የሆኑ አለባበስም አኗኗርም ያለን ህዝቦች ነን እና የሌሎቹን ፋሽን እያልን ከማዳበር የራሳቻችን ነገር ላይ እንደነ ብራዚል፣ እንደነ ላቲን አሜሪካኖች፣ እንደነ ኤዥያዎች፣ እንደ ሌሎች አፍሪካኖች እኛም ደግሞ የራሳችንን ማንነት የሚገልጽ ፋሽንን እንፍጠር። አለባበስ አሁን እንደዚህ ለብሳ ሂልተን ሆቴል በቃ የምታስተናግድ ማለት አሁን ጫማው አይመችም፣ በሚመች ጫማ ልብሱ እንዳለ ሆኖ ባይ ወዲያው ክሊክ የሚያደርግልኝ ያ ገጠር ውስጥ ለስራ የሚጠቀሙት አለባበስ ነው። ገብቷቸዋል ልላቸው የፈለግኩት እንደዚህ ትልልቅ ቦታ ፋይቭ ስታር ሆቴሎች ላይ፣ ትልልቅ ሬስቶራንቶች ላይ፣ ትልልቅ ቦታ ላይ፣ ኤርፖርት አካባቢ ካልቸራችንን የሚገልጽ ልክ እንደ ሌሎች ሀገር ገና ግብት ስትሉ ብዙ ነገር ነው በቃ አይናችሁ የሚያየው ገብቷቸው ማንነታቸውን የሚገልጽ ማለት ነው። ወደ ኖርዝ ኢሮፕ ብትሄዱ አውስትሪያ፣ አጠገባችን ያለችው አውስትሪያ እኛ ስንሄድ ከሪሰፕሽን ጀምሮ ከተለያዩ አይነት ቦታዎች የተለያዩ ፐብሊክ የሆኑ ኤሪያዎች ላይ ካልቸራዊ የሆነ ልብሶቻቸውን ሞደርን በሆነ አይነት መልኩ ኮምፈርተብል በሆነ አይነት መልኩ ለብሰው ሲያስተናግዱ ሲሰሩ ሲጠብቋችሁ ገብቷቸዋል። ላይክ በሌላ ሚኒንግ ይሄ ነው ባህሌ ማለት ነው ገብቷቸዋል። ይሄ ነው ማንነቴ ማለት ነው። እኛም ደግሞ በማንነታችን እንደ ሌሎቹ ኩሩ ስለሆነን ማንነታችንን የሚገልጽ ፋሽን ላይ ፎከስ እናደርግ። ወገኖቼ ላበረታታችሁ፣ ላነቃቃችሁ እናንተም እንደ በቃ እንደኔ መዘነጥ የምትወዱ የሆነ የራሳችሁ የሆነ ክሪኤቲቪቲ እየጨመራችሁበት የራሳችሁ ማንነትን የሚገልጽ ነገር እየጨመራችሁበት ለሀገሮቻችን ሰዎች ደግሞ ስራ እየሰጣችሁ ምክንያቱም እኛ ራሳችን እዛው አሰፍተን ስንለብስ ለሀገሮቻችን ሰዎች ችሎታቸውን እናዳብርላቸዋለን፣ እንዲሁም ደግሞ ስራ እንሰጣቸዋለን። ስለዚህ እባካችሁን ብልህ እንሁን ልልን የመጣሁት ስለምትረዱኝ ከልቤ አመሰግናለሁ። በኢትዮጵያ ያላችሁ ልብስ ሰፊዎች እባካችሁን ስልክ ቁጥራችሁን፣ ስማችሁን፣ የት ጋር እንደምትገኙ ጻፉልን። ልብስ ማሰፋት የሚፈልግ ሰው በዚሁም ደግሞ ኮንታክት ያደርጋችኋል። ባለፈው ኢትዮጵያ በነበርኩበት ጊዜ የሀገር ባህል ልብስ ብዬ የሰራሁት ቪዲዮ ላይ ስልክ አስቀምጬ ነበረ። ሄዳችሁ ደውላችሁ ተገልግላችሁ በእውነት ምስጋናችሁን ላቀረባችሁ እኔም ከልቤ ምስጋናን አቀርባለሁ። የሱቁን ባለቤት ደውላ በጣም ምስጋናዋን አቀርባለች። በእውነት ጨዋዎች ናቸው፣ ደስ የሚሉ ከስተመሮች ናቸው በዛ ቪዲዮ ያተረፍኩት ብላኝ በእውነት አስመስግናችሁኛል። ጨዋነታችሁ አስመስግናችሁኛል። ተባረኩልኝ ወገኖቼ። አሁንም ደግሞ በእንደዚህ አይነት መልኩ የሀገሮቻችንን ሰራተኞች የሀገሮቻችንን ታታሪ ነጋዴዎች በእውነት እንደግፋቸው፣ እናበረታታቸው። ወገን ለወገን እንግዲህ ራሳችን በራሳችን እየተደጋገፍን እንደግላለሁኝ። በሚቀጥለው ኢትዮ ኤልሲ ላይፍ ስታይል ላይ ጠቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ላይክ በማድረግ ለምታበረታቱኝ፣ ሰብስክራይብ ላረጋችሁኝ ወዳጆቼ ከልቤ ምስጋናን እያቀረብኩኝ ላይክ እንድታደርጉ ደግሞ እያበረታታውኝ በዚህ አጋጣሚ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እያስታወስኩኝ ተባረኩልኝ።